አረፍ። ሰላም ጤና ይስጥልኝ ውድና የተከበራችሁ ጓደኞች ተመልካቾች፣ ጉላ ለአብ መካን ዛሬ ዙረት ሄደን ምሽቱ ይሄን ይመስላል። ግን በጣም ብዙ ሰው አለ። እየፈራሁ ነው ይናገርም እንደው ብዬ ማለት ነው። ሴትዮዋችን ፈቅዳለን እሷ ልጆቹን ይዛ ግን አብራ ነው ማለት ነው ያለችው። ግን ሀዳ ሰዲቅ ሰላም አለይኩም። እና የሁላችሁ እንግዲህ እንደምታዩት በጣውሪ ሶሪ የላ ግርግ አይ ሰላም የላ ይሄ ቡኪ ዳሪኒ ኦኬ ራሃሉ ይሄ ሁሉ እና ጓደኞቼ ተመልካቾቼ፣ ለማንኛውም የዛሬው ምሽታችን ይሄን ይመስላል። ፎከር ወይ ማለት ነው እንግዲህና አለ ጉለ። ዌልካም ቱ አቤቤች ሚዲያ ሰብስክራይብ ፕሊዝ፣ ሼር ሰብስክራይብ። ኦኬ እንት ሰዋሰዋ ግርግር ማለሽ ማይ ኮፉ ያኔ ማይ ጉልሽ እና ጓደኞቼ ተመልካቾቼ፣ ለማንኛውም የዛሬ ውሏችን ወይም የዛሬው ምሽታችን ይሄን ይመስላል። በጣም ብዙ ሰው አለ። ሶስት ልጅ ይዛ ሴትዮዋችን ብቻዋን የት እንዳለች አናቅም፣ እየፈለግን ነው። ጓደኛዬ እና እኔ ደግሞ ያው እንግዲህ እንደዚህ ፈካ ብለን ማለት ነው። መቼም በዚህ ቪዲዮ ስንት ሰብስክራይብ እና ስንት ላይክ እንደማገኝ ይታየኛል። ለማንኛውም ወይ መንገዱን ትተን ሄርን ማለት ነው። ወይኔ ቦታው ደስ ሲል። እሺ ጓደኞቼ እና እንግዲህ ይህን ይመስላል። በጣም ብዙ ሰው አለ። በፊት ለፊት ስለሆነ ግን ብዙ አልተሳቀኩም። አንደኛ ብቻዬን አይደለሁም። እሺ ጓደኞቼ እንግዲህ አበረታቱኝ ማለት ነው። አሁን ወደ ሴትዮችን እየሄድን ነው። እንዳት አየን ደግሞ ይህን ይመስላል። መልካም ምሽት ብለናል። እንወዳችኋለን። አዲስ ነገር ካለ ደግሞ እንለቃለን ማለት ነው። መልካም ጊዜ። ባይ ባይ።